ለአሁኑ 150 እንጠቀምና ኦኬ ብለን ከዚህ እንወጣለን። አሁንም ዲፋይን ብለን ቀጣይ ኮለን አለ። ኮለን ፕሮፐርቲያችን ዲፋይን እናደርገው እንደ ቀደሙ። አሁንም ኮለን የሚባል ነገር የለም እዚህ። ስለዚህ አዝ ኒው ብለን ኮለን ዋን ስሙን መስጠት እንችላለን፣ ወይም ሲ ዋን ብዬ ሰጥና ማቴሪያሉም ሲ 25 ይሆናል። ኮለን ሸፓችን እዚህ ጋር ሬክታንጉላር፣ ሰርኩላር፣ ቲ ሸፕ፣ ኤል ሸፕ የሚላለ። በአሁኑ ኬዝ ሬክታንጉላር እናድርግና እስኪ የኮለናችን 20x20 የሆነ ኮለን እናድርገው። እዚህ ጋር እንድታቁ የምፈልገው ነገር ምንድን ነው፣ እኔ እየሰጠኋቸው ያለውት ሳይዝ ለኮለኑ ለስላቡም ቴክነስ ወይም ሌላ ቁጥር ይሁን ኢፍ እያልን ነው። መጀመሪያ ላይ ይጠጋል ያልነውን ቫሊዩ ተይዘን እንነሳና በኋላ ግን ሴፍ እንዲሆን ስትራክቸራችን ይህን ቫሊዩ ኤዲት የምናደርግበት ወይ አለ። እሱንም እንደዚሁ እንደ ስላቡ ምን ማድረግ እንዳለብን እናያለን ማለት ነው። 200 ስኩዌር ሆነልን ማለት ነው። ይሄ ኮለን ስኩዌር ሆኖልናል። ስለዚህ ሌላ ምንም አይነት መቀየር ሳያስፈልገው ኦኬ እንልና ከዚህ እንወጣለን። ሌላ ኮለን ሁለት አይነት ኮለን መጠቀም ከፈለግን አሁንም አድ ኒው ፕሮፐርቲ ብለን ኮለን ቱ ብለን እንደዚሁ ይችን ኮለን ቱ አድርገን መስራት እንችላለን። ኮለን ቱ አድርገን መስራት እንችላለን። 30x30 ይሄን ያ ማለት 300 ሚሜ 30 ሳንቲም ማለት ነው። እሱን ተጠቅመን ሁለት ኮለን በሁለት ኮለን መጠቀም እንችላለን። ግን ለጊዜው በአንደኛው እንጠቀም። ኮለን ቱ የሚለውን ዲሌት እናድርገው። ኦኬ ብለን አሁን ሁለት ማቴሪያል ዲፋይን አድርገናል ማለት ነው። እነዚህን ማቴሪያሎች ዲፋይን ካደረግን በኋላ ድሮ ማድረግ እንችላለን። ያን ከማድረጋችን በፊት ግን ዲፋይን ውስጥ ያሉትን ነገሮች ለመጨረስ እንሞክር። ያ ማለት ሎድ ዲፋይን አላደረግም። እዚህ ስላብ ላይ የሚያልፍ ዳይድ ሎድ እና ላይቭ ሎድ በዋናነት የምንጠቀማቸው ነገሮች አሉ። እነሱም ዲፋይን እናደርጋለን ማለት ነው።